تجمروال نتيجة يتيجة إننا ملسود دراتشن ودنا أنت مدرس جمروال نبنا الله تشوف الله ولا ما يجوني ينزق جد يا فدرال سنة مقبر ناس رموسنا كوميشن كوالسا ميديا نا كوميونيكيشن غار بمتبابر زوتر بزي ساعات سيكر بولا تشوال دالة فتسام داتلو زراريم كارا ديستو دا داريوش غار متنال كوي تاتشن سكمل شرح شو الرسم الكامل ديون نمني اللهن تودا داريو تاتشن لازم دعك مو زيادة رشوس الله تشوف تساتا فيوش هلا تشوم قاندنا متاتشو Welcome to the Ethiopian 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 فكرة سلاسي جماري برالو كده هو مزون ياسدارر سلمي بارنا زلمي سنا بدون بريني بيت عم ترو نامس عندنا لنا دا إيتي ولا نالنيا دا أيتو إيش بفكر زلك برالو كده هو مراب كلل ميزان تفرينو إيش شون دبته داويت مسفن برالو يمتعود ك فدرال نقد ناقد رئيس سر مينستر يا مينسترو يا سنو بارناس راموس الناس راس بس عميني يا هولا توند موجي كدو بسرونا نيم كدو بعد سوا نيم التوت ما هذا عند سلال يودنا تشوس يا مي وانا لا تشو يودنا تشينس يا مي ويستل برور سلال بانجليزيا ما مارينيا تقوامي مالس نجري مسنا وانجل وانا مسرتو يهولو سر مينستر راو سافيون هبرت سب ወደኛ ትግሉ ስለማስገባት ነው ለዚህ ደሞ ዋናውና ወሳኙ ጥቆማ ነው ህብረተሰቡ በዚህ ላይ በጥቆማ ማይሳተው ባለቤት የማይሆን ከሆነ ትግላችን የሚመክን ስለሆነ ጠቋሚዎች ነን የጠቋሚን ይዘት ዘናለም ነው ወጣው ደስላል መልካም ድል እንዲሆንላችሁ መኛለኝ ወደናንተ ደግሞ ለላፍ ስሜ ቢኒያም ዳንኤል ይባላለሁ የመጣሁት ከሲዳማ ክልል እንስሳት ሀብት ቢሮ ያው ክልላችን ያው አዲስ ምግብ የተመሰረተች ናት በተፈጥሮ ጸጋ የታደለች ሐዋሳ ሀይቅ ያላት እና ያው ክልላችን በዚህ ነው የምታውቅ በጣም ደስ ይላል እሺ መንግስቱ አበራ ባላለሁኝ የመጣሁት ከሰላም ሚኒስቴር ነው በቡድናችን የሰጠነው ሲያሜ የክብረሰብ የሚል ሲያሜን የሰጠነው ክብረሰብ ያለው እንግዲህ ሙስና በሆነ መንገድ ሁሉ የሚያመጣው የሚያስከትለው ውጤት የዜጎችን ክብር የሚያዋርድ የሰዎችን ክብር የሚያስጠል ሞራልን የሚያስጠል ክብር የሚያሳጣ ከሆነ ግኝቱም ስልጣኔውም ሁሉም ዋጋ የለሽ ይሆናልና ስለዚህ ሙስናን ለመከላከል የዜጎችን ክብር የሰዎችን ክብር ከፍ ለማድረግ የሚያዋርደውን መቃወም ያስፈልጋል ከሚል የሰዎች ክብር ወይም ክብረ ሰብ ብለናል መልካም እሺ ስሜ ዘዲን ሻሜ ይባላል ከመጣው ከሐረር ክልል ሬጥያራ ወረዳ ላይ ስሜ ወርል በጣም ለሁለቱም ቡድኖች መልካም እድል እንዲሆንላቸው እንመኛለን ካፍታ ቆይታ በኋላ ስንመለስ ደግሞ በቀጥታ ወደ ውድድሩ ነው መንገባው መልካም ጊዜ ይሁንላችሁ ተመልሰናል የተከበራችሁ ተመልካቾቻችን በቀዳሚነት የምናልፈው ወደ ቀዳሚው ጥያቄ ነው የሚሆነው በቀዳሚነት የሚጠየቁት ደግሞ ክብረሰብ የተሰኘው ቡድን ይሆናል ማለት ነው ጥያቄ ቁጥር ስንት ይሆንላችሁ ለጥያቄ ኦኬ አዘጋጅታችኋል ሰው ማለት ነው ጥያቄ ቁጥር 4 በተሻሻለው የጸረ ሙስና ልዩ የስነ ስርዓት ማስረጃ ህግ መሰረት በሙስና ወንጀል የተያዘ ሰው ለቤተሰቡ የዕለት ተዕለት አገልግሎት የሚጠቅሙ ልብሶች የምግብ ማብሰያ የሆኑ የቤት ቁሳቁስ የመኝታ የአልጋ ልብሶችና የብርድ ልብስ ጭምር የእግድ ትዛዝ ሊያርፍባቸው ይችላል እውነት ሐሰት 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 ከዛን እንዲየመጣናው ፍሰቱ ጥሩ ነው ጥሩ ነው ለተከከለ ተመለሰው በተከከለ ነው ተመዘገበው ሀብት ሲመዘገብን በነግራችን ላይ እነዚህ ንብረቶች በሀብትነት አይመዘገቡም መልካም የመጀመሪያ ጥያቄው በተከከለ ተመለሷል ወደ ሁለተኛው እናልፋለን እናንተ ጋር ምን መጣው
ጥያቄ ቁጥር ስንት? 3 ሁለት 3 ስትሉ 23 ለለ 23 ብርናችን የፌደራል የስነ ምግባርና የጸረ ሙስና ኮሚሽኑ ተልእኮ ያልሆነው ሀ የስነ ዜጋ ትምህርትን ማስተማር ለህዝቡ የጸረ ሙስና ትግሉ ባለቤት እንዲሆን ማድረግ አምርሃ የሀብት ማሳወቅና ማስመዝገብ ስራዎችን በማከናወን የቅድመ ሙስና መከላከል ስራዎችን መስራት መልስ ይለም አለተዋ ምን የዜግነት ትምህርት ማስተማር ስነ ዜጋ ትምህርትን ማስተማር ምን ችግር አለው የስነ ምግባርና ጸረ ሙስና ኮሚሽን ተልእኮ ቢሆን ምን ችግር አለው ዜጎችን ማሳወቅ ማስተማር የስነ ምግባርና ስነ ዜጋ ትምህርት ቢያስተምር ታልሱ ባለቤት አለ አሁን ትምህርት ሚኒስቴር የሚሰጥ ራሱ ያለ ካሪኩለም አለ በትክክል ነው የተመለሰው በትክክል ተመልሷል በሁለቱም ቡድኖች በኩል የተጠየቁትና አንዳንድ ጥያቄ መልሷል ወደ ሁለተኛ ጥያቄ እናልፋለን ጥያቄ ቁጥር 2 የአስቸኳይ ሙስናን መከላከል ስራን ማከናወን አስፈላጊነትን በትክክል የማይገልጸው ምርጫ አለው ሀ በተቋም ውስጥ ተደብቀው የሚገኙ ሙሰኞችን አድኖ መያዝ ለሰራተኞችና የሥራ ኃላፊዎች የሙስና ወንጀል ውስጥ ከመግባታቸው በፊት አስፈላጊውን ማስተካከያ ማድረግ አምርሃ የሙስና ወንጀል ከመፈጸሙ በፊት የህዝብ ሀብት ከዝርፊያ ወይም ደግሞ ከሌብነት ለማዳን መሞከር ሁሉም መልስ ናቸው አለታ ምን ነበር አድኖ መያዝ ሙስና ፈጻሚዎችን አድኖ መያዝ ይሄ ሙስና ከተፈጸመ በኋላ ሊከሰት የሚችል ክስተት እንጂ ቀድመ መከላከል ላይ ይሰራበት ማይችል ስለሆነ አለታዋ ነው ማለት ነው ያለው በተቋም ውስጥ ተደብቀው የሚገኙ ሙሰኞችን አድኖ መያዝ የሚለው ተከክለኛው ምላሽ ነው ወደ እናንተ እንምጣ አንድ ቁጥር መልካም ስነ ምግባርን በማጎልበት ሙስናን መጸየፍን የሚያስተምር አባባል ሀ ሆድ ያባውን በቀል ያወጣል ለሰርቆ ከመሰብ እጅን መሰብሰብ አምርሃ ቂምህን አትርሳ የወደቀን አንሳ መሴት ለቤት ወፍጮ ለዱቄት ለ ቂምህን አትርሳ የወደቀን አንሳ አይደለም ለ ያደለ በትክክል ተመልሷል ሰርቆ ከመሰብ እጅን መሰብሰብ ያገሬ ሰውኩ አስቀድሞ ዘይዷል ዘመናትን ተሻግሮ ስለ ሙስናና ሌብነት አጸያፊነት ማህበረሰቡን በእንደዚህ አይነት አባባሎች ሲያስተምር ኖሯል በርግጥ ያባባል ዛሬም እንዳዲስ ይሰራል ሙስና በመከላከል ረገድ ውስጥ እንደዚህ አይነት ነባር ውቀቶችን ደግሞ አውቶ መጠቀም የሚያስፈልጋል ማለት ነው ጥያቄ ቁጥር 5 ይሁንላችሁ ጥያቄ ቁጥር 5 መልካም ስነ ምግባር ከዘር የሚወረስ ስጦታ ነው እውነት ሐሰት ሐሰት ተስማሙበታ ተስማሙበታ እኮ ድምጻችሁ ዝግ ብቻ ነው ተስማሙበታ ከዘር የሚወረስ መልካም ስጦታ ይባል ብቻ ባለም ሆኖ መጥፎም ሲወረስ ከዘርም የሚመጣ ሳይሆን በትምህርት ከወላጆች የሚተላለፍ በመሆኑ ሐሰት ነው መልሱ በትክክል ነው የሚመለሱት እሺ ሶስተኛ ጥያቄ ወደ እናንተ ነው 6 ጥያቄ ቁጥር 6 የፌደራል የስነ ምግባርና የጸረ ሙስና ኮሚሽን ለመንግስት ተሿሚዎች የሚያገለግል የስነ ምግባር ደንብ የማዘጋጀት ስልጣን ወይም ኃላፊነት የለበትም እውነት ሐሰት ሐሰት ምክንያቱስ አለበት አንዱ ተግባሩ የስነ ምግባር ደንብን መመሪያ ማዘጋጀትና መቆጣጠር ነው ስለ ሰራተኞች ለሁሉ ሐሰት ነው ያላችሁት ምን ላርጋችሁ ጥሩ የመጣችሁ ማን ላይ ደግሞ በእንደዚህ አይነት ምክንያት ነጥብ ማግኘት ምን ይባላል በትክክል ተመልሷል እሺ አሄ በጣም ወሳኝ ጥያቄ ስለሆነ ነው እና የኮሚሽኑንም ይፈርት እግረ መንገዳችን እንዲታወቅ ነው ይሄ በጣም እስከዛሬ ለረጅም ጊዜ የቆየ ነገር ነበር ኮሚሽኑ ሰፊ ጥረት አድርጎ በአሁኑ ሰዓት ይሄን የመንግስት ከፍተኛ ባለስልጣኖች የስነ ምግባር ደንብ አዘጋጅቶ ጨርሶ ለሚኒስትሮች ምክር ቤት እንዲጸድቅ ተልኮ አሁን በቅርብ ጊዜ ጸድቆ
ስራ ላይ ውላልናለን። ይሄ ደግሞ በጣም በከፍተኛ ደረጃ እንደ ሀገር በከፍተኛ ባለስልጣኖችን በስነ ምግባር የመግራት በነገራችን ላይ እዚህ ደንብ ውስጥ የጥቅም ግጭትም ተካቷል። የመንግስት ባለስልጣናት ከጥቅም ግጭትን እንዴት ቀድሞ መከላከል እንደሚቻልና ከጥቅም ግጭት እነሱ ነፃ የሚያደርግ ትልቅ በጣም ወሳኝ እንደ ኮሚሽናችን እንደ ሀገርም እስከዛሬ ረጅም ጊዜ ሲያነጋገር የቆየ እንትን ነውና ኮሚሽናችን ሰፊ ጥረት አድርጎ ጨርሶ ደንቡን አዘጋጅቶ አሁን ለሚኒስትሮች ምክር ቤት ልከዋል። ሰሞኑን በቅርብ ጊዜ ጸድቆ ስራ ላይ ይውላል። እየተከታተልን ነው። ዌልካም። ከልብ እናመሰግናለን። ጥሩ ማብራሪያ። ሰው ለእናንተ እናልፋለን። ሰባት ስንት? ሰባት። ስለ ጥቅም ግጭት ትክክል ያልሆነው ሐሳብ። ስለ ጥቅም ግጭት ትክክል ያልሆነው ሐሳብ። ሀ የጥቅም ግጭትን በአግባቡ አለማስተዳደር ለሙስና መከሰት ምክንያት ይሆናል። ለውሳኔ ሰጪ አካላት የጥቅም ግጭት የሚፈጥር ሁኔታዎች መኖሩን ሲያረጋግጡ ራሳቸውን ማግለል ይኖርባቸዋል። ሐመርሃ በተቋም ላይ የጥቅም ግጭትን ፈጽመው እንዳይከሰት ማድረግ ይቻላል። መ ሁሉም መልስ ናቸው። ሐመርሃ ጥያቄው ያልሆነው ስለሚል በእርሱ የሆነው ሐመርሃ በትክክል ይመለሳል። ትክክል ያልሆነው በተቋም ላይ የጥቅም ግጭትን ፈጽሞ እንዳይከሰት ማድረግ ይቻላል ነው የሚለው። የማስተዋል ጥያቄዎችም ስለሆኑ ነው እንደነዚህ አይነት ጥያቄዎች። እሱ ለእናንተ ልለፍ። 11 ጥያቄ ቁጥር 11 ወደ ጂንካ እየወሰድከን ነው ራክ መጣ። እሺ ጥያቄ ቁጥር 11 በሀገራችን የሙስና ወንጀል ህግና ሙስና ተብለው የተቀመጡት ድንጋጌዎች ተፈጻሚነታቸው በመላው ሀገሪቱ ነው። እውነት ሳሰት? ፌደራል መድገማችን እውነት ነው። እውነት ፌደራል። ለምን አመታታችሁ ማለት ምን በጣም አሰባችሁበትና ለመላው ሀገሪቱ አምናችሁበታል? ድንገት በፌደራል መንግስትም ስለሚተዳደር ለሁሉም አካላት ነውና ስለዚህ እውነት ነው። እውነት ነው። ትክክል ነው የተመለሰው። በትክክል ተመልሷል። የእውነት ሐሰት ጥያቄዎች በጣም ቀላል ይመስሉኛል። በነገራችን ላይ ዛሬ እናንተ ጋር የደረሱ ጥያቄዎች አብዛኞቹ ግልጽ ናቸው ማለት ይቻላል። ምክንያቱም ጥያቄዎችን አስተውላችሁ በደንብ ካዳመጣችሁ መልሱ ምን ሊሆን እንደሚችል ፍንጭ ወይም ደግሞ አቅጣጫ ጠቋሚ ናቸው ብዬ አስባለሁ። ለማንኛውም እንቀጥላለን። ጥያቄ ቁጥር ስንት? ጥያቄ ቁጥር 9 ጥያቄ ቁጥር 9 ምርጫ ነው የሚሆነው። ሐቀኝነት የሚለውን የስነ ምግባር መርህ የሚገልጸው ሀ ችግር ሲገጥም በመንግስት ስራቸው አጋጣሚ የገቡትን ቃል አለመጠበቅ፣ ለ ከመንግስት ስራ ጋር ተያይዞ ስጦታ መቀበል፣ ሐመርሃ 3 ቀን የመስክ ስራ የ10 ቀን አበል ክፍያ ማቅረብና መቀበል፣ መ ለስራ የተሰጠ መገልገያን ለራስ ብቻ መጠቀም። መ ለስራ የተሰጠ መሳሪያን ለራስ ብቻ መጠቀም። ለስራ የተሰጠን መገልገያ ለስራ ብቻ መጠቀም። በትክክል ነው የመለሱት። በትክክል ተመልሷል። ሐቀኝነት የሚለውን የስነ ምግባር መርህ የሚገልጸው ለስራ የተሰጠን የመገልገያ ቁሳቁስ ለተሰጠበት ዓላማ ለስራ ብቻ መጠቀም ነው ማለት ነው። ከዛ ውጭ ግን ለሶስት ቀን ስራ የ10 ቀን አበል እየጠየቁ ፊልድ ሄጃለሁ ብሎ መጥፋት፣ እንደዚሁም ደግሞ ከመንግስት ስራ ጋር የተያያዘንም ስጦታን መቀበልም ከሙስና ወይም ደግሞ ለብልሹ አሰራር ከሚያጋልጡ ጉዳዮች መካከል ይጠቀሳሉ ማለት ነው። ወደ እናንተ ልምጣ። 10 በነገራችን ላይ ዝም ብዬ ሳስተውል ሁለቱም ቡድን ዳርና ዳር ያስቀምጧቸው ሰዎች ጥያቄ ቁጥር የሚመርጡ ሰዎች ናቸው አይደለ? አሰላለፋቸው አሁን ግልጽ ስለሆነ ነው። እሺ ባለሳሳት። መልካም፣ ጥሩ ነው። ይሄም እስካሁን ድረስ በነበሩ ተወዳዳሪዎች እንደዚህ አይነት አካሄድ አላየንም ነበር እና መሀል ላይ ነበር ሲያስቀምጡ የነበረው ጥያቄ የሚመርጥ ሰው። እሺ ጥያቄ ቁጥር 10 የሙያ ስነ ምግባርን አክብሮ በመስራት የሚገኘውን ጥቅም በትክክል የማይገልጸው ሀ ከተገልጋይ ተገቢ አክብሮትና እውቅና ያስገኛል፣ ለሙያ እንዲያድግ እድል ይፈጥራል፣ ሐመርሃ በስራ ውጤታማ ያደርጋል፣ መ ከተገልጋይ ጉርሻ ያስገኛል። ከተገልጋይ ጉርሻ ያስገኛል።
እንችግራለው በጉርሻ ቋ አንድ ምስናው ገለጫስ ስለሆነ ይሰዋ ለሰራህለት ስራ መስከናው አመሰግናለሁ ለቲፕ ቢሰጥ ቢያመሰግን ምንድነው ተበቀን ገኛም ብቻ ሳይሆን ከኢትዮጵያ ህዝብ እንዲያልፍ ነገር አይተበቀ ጉርሻ ስለዚህ እኔ በተቀመጥኩበት ቦታ ላይ ህዝብን ማገልገል ግዴታዬ ነው ላገልግልኩ ስራ ደግሞ ምስጋና ብቻ በቂ ነው ያላችሁ ነው መልካም ያብዛልን እናመሰግናለን እንቀጥላለን የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙ ትንጠያይቅ የስነ ምግባርና ጸረ ሙስና ጉዳዮች ላይ ትኩረት ነው አድርጎ ዘወትር በዚህ ሰዓት ወደ እናንተ የሚደርሰውን የጥያቄና መልስ ዝግጅታችንን ነው እንቀጥላለን ተጠያቂዎች ስካውንግረስ ነጥባቸው ተቀራራቢ ነው ሁለቱም ተወዳዳሪዎቻችን ማን ያሸነፋል ካፍታ ቁይታ በኋላ ምን ለየው ነው የሚሆነው ቀሪ የመለያ ጥያቄዎችም ስላሉን ማለት ነው ጥያቄ ቁጥር ስንት ይሆንላችሁ 13 አሁን በገረምታችኋል በፍርድ ቤት ክርክር ወቅት በዋናው ጥያቄ ውስጥ ያለውን የስህተት ቃል የሚያጠራጥር ቃል ወይም ደግሞ እውነት ያልሆነውን ቃል ለፍርድ ቤቱ ለመግለጽ ለማስተባበል የሚቀርብ ጥያቄ ምን በመባል ይታወቃል መስቀለኛ ጥያቄ ምን ልጠይቃቸው መስቀለኛ ጥያቄ ጠይቀ በትክክል ነው የተመለሰው በፍርድ ቤት ክርክር ወቅት በዋናው ጥያቄ ውስጥ ያለውን የስህተት ቃል የሚያጠራጥር ቃል ወይም ደግሞ እውነት ያልሆነን ቃል ለይቶ ለማወቅ ለመግለጽ ለማስተባበል የሚቀርብ የጥያቄ አይነት መስቀለኛ ጥያቄ ነው ብዙ ጊዜ የፍርድ ቤት ክርክሮች ላይ ይሄንን እናስተውላለን ማለት ነው ሽ ጥያቄ ቁጥር ስንት 8 ጥያቄ ቁጥር 8 የዜጎች ቻርተርን በተመለከተ የተሳሳተው ሐሳብ አ የመንግስት ተቋማት ለህዝብ የሚሰጧቸውን አገልግሎቶች ያሳያል ለ የመንግስት ተቋማት ለህዝብ የሚሰጧቸውን አገልግሎቶች የጊዜና የጥራት ደረጃን ያሳያል ሐመርዋ ምስጉን ሰራተኞች የሚሸለሙበትን ስርዓት ያሳያል መ የዜጎች ቻርተር አገልግሎት ለማግኘት ተገልጋዮች ማሟላት ያለባቸውን ያሳያል የዜጎች ቻርተርን በተመለከተ የተሳሳተ ሐሳብ አ የመንግስት ተቋማት ለህዝብ የሚሰጧቸውን አገልግሎቶች ያሳያል ለ የመንግስት ተቋማት ለህዝብ የሚሰጧቸውን አገልግሎቶች የጊዜና የጥራት ደረጃ ያሳያል ሐመርዋ ምስጉን ሰራተኞች የሚሸለሙበትን ስርዓት ያሳያል መ የዜጎች ቻርተር አገልግሎት ለማግኘት ተገልጋዮች ማሟላት ያለባቸው ሐመርዋ የዜጎች ቻርተር አገልግሎት ለማግኘት ተገልጋዮች ማሟላት ያለባቸውን ያሳያል አይደል ሽልማት አለ ሰራተኞች ሽልማት ነው ለሰራተኞች ሌላ ስራ በትክክል ነው የተመለሰው በትክክል ላይ ተመለሰው በነገራችን ላይ ልክ ሰዓታችሁ ላይ ልክ ሰከንዶች ሲቀሩ ነው ሽርፍራፊ ሰከንዶች እንደዚህ ነው ውጤት ይቀይራሉ ሁለታችሁም 66 ጥያቄዎችን ተጠይቃችሁ ሁሉንም መልሳችኋል 66 ነጥቦች አላችሁ ስካውን ድረስ ካየናቸው ጠንካራ ተወዳዳሪዎች መካከል እንደዚሁም ደግሞ ረጅም ርቀት ተጉዛችሁ እኩል ውጤት ያስመዘገባችሁ የለቱ ጠንካራ ተወዳዳሪዎቻችን ናቸው 33 ጥያቄዎች ይቀርባችኋል ማን ወደ ቀጣዩ ዙር ያልፋል ማን ይወርቃል የሚለውን የምንለይበት ማለት ነው እሺ ጥያቄ ቁጥር 12 ከህጎች ሁሉ በተለየ ሁኔታ የሙስና ወንጀል ድንጋጌዎች የማይሻሻሉና የማይቀየሩ ናቸው እውነት ሐሰት ሐሰት አይሰማኝ ሐሰት ኩል ሙላ አርጉታ አድምጻችሁ ጎላ አርጉት ሐሰት እርግጠኞች ናችሁ? አዎ ሙስና ወንጀሎች በስብዕና ላይ የሚፈጸሙ ወንጀሎች በመሆናቸው ሰውስ ካለ ድረስ ቀጣይ ናቸው። ከህጎች ሁሉ በተለየ ሁኔታ የሙስና ወንጀል ድንጋጌዎች የማይሻሻሉና የማይቀየሩ ናቸው ነው የሚለው ህጉ። ህጉ እንደየጊዜው እንደየሁኔታው ሊሻሻልም ሊቀየርም ይችላል ማለት ነው። መልሱ ሐሰት ነው። በትክክል ነው የመለሳችሁት። እሺ 14 ያሰላለፍ ለውጥ እሺ ሙስናን በመከላከል ተግባር ላይ የሚሰራ ባለሙያ የላቀ ዕውቀትና ልምድ ባለቤት መሆኑ ሀ የሙስና ወንጀልን የመመርመር አቅሙን ያሳድግለታል ለህግና ደንቦችን ጠብቆ እንዲሰራ ያደርጋል ሐመርዋ ፍትህ እንዳይዘገይ አስተዋጽኦ ይኖረዋል መ ሁሉ መልስ ናቸው ሁሉ መልስ ናቸው ሙስናን በመከላከል ተግባር ላይ የሚሰራ ባለሙያ ይላቀ ዕውቀትና ልምድ ባለቤት በመሆኑ
من من ليون يجلال ليارك يجلال سكي وقت يالله كهلوت يالله لبوثاوي ميمت بالاميا بتريم دكمو دزينة بوثالي مكمل من فايدة ما هو ولا شو تاسو ولا شو كمان سنة باشاجر مسكي يومي علم داشو ده موقع دنيا يوم مر مرة كمو ميتان كرايونال بكرة بس ساترمو يمسر دات فرد بيتون يمسامن بكاتي مروال لازم مرجانا ما درجت يوم تناكر أكمل كله توم سلالو وصاين وانا من أشاطة. هو قلنا ده موجود تبقى كوني شراء درجوال فتح عند أي زجاج عند زيو أستوازو يا درجوال يا درجال مالتنا لازم نو مسنا بمكلا كل تجوار لي مشراء بالما يلاك أو كهنا لم دبالة بيت يهوني جبال لم يبالو ما هو اللي ملسنا وبتك كل نيت ما نسوا. يا كي كوتر أسرامست. يا كي كوتر أسرامست. يا أنت يا سنمك بار مكتات يا كفل بالميا تكبر مهون يمي جباو. ها ليوليو سنمك بار أي كوتيو تشن ما ماكر لا مرجع يمي ست وسوي تشن بسوبر ما درجت. همروا يتقامون يا كوتر ترنا كتتل سراو تشن هلا في نت موسج ما يقربو تشجرو تشن بما تشاتل ما سوقت. ما يقربوا تشغروتشن بماتشاتشال ما سوغت دنك ناتشو بتا علملسوتن علملسوتن علتملسن ياند يا سنه مغبار مكتاتيا كفل بالميا تغبار مهون يميغباو ليو ليو سنه مغباراوي غوديوتشن ماماكر يميلاو نو تككلنياو ملس كزاوچ يالوت ملاش ايهونو مالت نو بتككل علتملسم نطب طلاچوال دمن ماستال كواتش يكتل على الزيجا بس تيجي كوتر سنس أسراس دست تيجي كوتر أسراس دست كم يكتلو توست عنده بمنجز تسرع يتكم قدشت مجلجة تجرجو لاي وسري تلال ها بالنامست باند تقوى مزرات لا بجيه دت يكرب بيت سب يلا بيت جرتا ممرات همروها يكرب بيت سب لهنا هي ميديكالي سلت أنا تقوم أو كنا ويم دقمو كدم أو كنا نستعد ما تقوط أطري أكال هنو بميكو تطرو تقوم لي يبور دابال هنو مسرات ها هلتوها هلتوها من؟ بالنا مست أورو سلي سرو تقوم قجي تايم دا ناي نور انتي تنجل تاونو بالنا مست نيس فابو يسن ماندو بيرو سن يسن يتكن كورينيت كاليلاچو كامي سيرو سرانا يغل انترستاچو نه منغس انترست كاليلنبات قال تگاچو منم تگره منم كفات يلو كفات اندوم لسراو سكيتا مانت يبلت منتا ما بتكن نيتا منسا بالنا ميست باند تقوام مسرات نو قدم سي لنانتم اندالاچوت بالنا ميست باند تقوام بيسرم انكون بتقم گچت يميفطر گودای لاي اسكالت ساتفو نا يتسطاچون حلافينتنا سرا باگبابو سكتوتو درس የጥቅም ግጭት መገለጫ ተደርጎ ላይወሰድ ይችላል ማለት ነው በትክክል ላይ ተመለሰው እሺ ወደ እናንተ እንምጣ እናንተ አንድ ነጥብ ስታችኋል እነሱ ደግሞ እስካሁን ሙሉ ነጥብ ወይም ደግሞ ሁሉንም ጥያቄዎች መመለስ ይችላል ስለዚህ ቀጣይ ጥያቄ የእናንተን በቀጣይ ዙር የመሳተፍ እንደ ፔላኒቲ በሉት ከሳታችሁ ትወድቃላችሁ ካስቆጥራችሁ ደግሞ ሌላ ድል ይኖራችኋል ማለት ነው መልካም ድል ይሁንላችሁ ጥያቄ ቁጥር 17 የሰባዊ መብት የምባጠባቂና የጽረ ሙስና ስራዎች በአንድ ላይ በማጣመር በአንድ ተቋም ውስጥ እንዲሰራ በማድረግ የምትታወቅ አፍሪካዊት ሀገር ማን ትባላለች ሀ ደቡብ አፍሪካ ለ ጋና ሀመሮሃ ሩዋንዳ መ ኢትዮጵያ دو افريكا يا وكا لك ايوه دو افريكا اش دو مو كبابي من يتليا بتليم دغمو يتكبراچو تملكاچو تشاتن ي ينتيايق يتياقينا ملس ودراچن نو يمجمريو زور تتناقوال بزيه زور لاي تساتافي كنبرو ሁለት بودنوش مكاكل اندنياو ودقطايو زور سايالف ቀርቷል ከኔ በስተቀኝ በኩል ያለው ቡድን ማለት ነው ይዛሬ ተሰናባቾች ናቸው እንኳን ደስ አላችሁ እንኳን ደስ አላችሁ ተሰናባቾች ነን እንኳን ደስ አላችሁ ሲባሉ ያጨበጨቡ መልካም ስነ ምግባር ያላቸው ተወዳዳሪዎቻችን ናቸው አመስግኑልኝ ባካችሁ አሁን
ምክንያቱም ለነሱ ስንብት ምክንያት የሆነውን ጥያቄ አስተውሼ መልሱን ልንገራችሁ የሰባዊ መብት የምባጠባቂና የጽረሙስና ስራዎች ባንድ ላይ በማጣመር ባንድ ተቋም ውስጥ እንዲሰራ በማድረግ የምትታወቅ አፍሪካዊት ሀገር ማን ትባላለች ነው የሚለው ጥያቄው ምላሹ ሩዋንዳ ናት ጎረቤት ሀገር የምስራቅ አፍሪካ ሀገር ሩዋንዳ ናት ማለት ነው እነዚህ ሶስት ተቋማት ባንድ ላይ ተመራ የምትመራ ማለት ነው ሩዋንዳ ናት የናንተ ምላሽ የነበረው ደቡብ አፍሪካ ነበር አመሰግናለሁ እናንተም እንኳን ደስ አላችሁ በጣም እናመሰግናለን በርግጥም ጠንካራ ውድድር ጠንካራ ፉክክር ነበር ያደረጋችሁት እስከመጨረሻው ሰዓት ድረስ አላፊውና ወዳቂውን መለየት እስኪከብደን ድረስ ሆነም ግን የውጤት ጉዳይ ሆነና ቀጣይ እናንተ አብራችሁን ትቀጥላላችሁ ተወዳዳሪ ወንድሞቻችን ደግሞ በተስማሩበት የስራ መስክ የዜግነት ኃላፊነትና ግዴታቸውን ደግሞ እየተወጣችሁ እኛንም ደግሞ እየተመለከታችሁ እንድትቆዩን እንጋብዛችኋለን እናመሰግናለን ተወዳዳሪዎቻችን አንድም ይቀረን ውድድር አለ ካፍታ ቆይታ በኋላ ስንመለስ ልዩ ሽልማት የሚያስገኘውን የምልክት ጥያቄ ወደ እናንተ እናደርሳለን ካፍታ ቆይታ በኋላ እንመለሳለን አሁንም በእያላችሁበት አብራችሁን ቆዩ የምልክት ጥያቄ ሰዓት ላይ ደርሰናል የመጀመሪያው ተጠያቄ ተሰናባቹ ቡድን ነው 30 ሰከንድ ይኖራቸዋል ያፈንቀስቀሴ ድምጽ ማውጣት አይቻልም ተጀምሯል መልካም እድል ወንጀለኛ መያዝ ቀጥሉ ቀጥሉ ሞክሩ ወንጀል መያዝ መታሰር የታለ መልከቱ እየተንከባለልክም ቢሆን ወንጀለኛ የታሰረ ማምለጥ ወንጀለኛ ማምለጥ እስረኛ ማምለጥ ልክ ነው እናንተ እሱም ያስረዳበት መንገድ እናንተ ምላሽ ትክክል ነው ቀጥሉ ለክታት ሳት ልክ ነው እሱ ያስረዳበት መንገድ እንደዚህ ካለ ወንጀለኛ ነው ምን ጥያቄ ነው እዚህ ጋር የነበረው ጥያቄ ግን ተጠርጣሪ ነው የሚለው ተጠርጣሪ እና ወንጀለኛ ደግሞ ፍጹም የተለያየ ናቸው እናመሰግናለን አልተመለሰም እኛም ማስበን ምንም ሳት ይዙ እንዳትሄዱ ብለን ተጨንቀን ተጠበን ድምጽ ማውጣት ከንፈር ማንቀሳቀስ አይቻልም 30 ሰከንድ አላችሁ እሺ ስነ ምግባር ቶሎ ቶሎ ሞክሩ ሰላምታ ጸሎት ሰዓት አላችሁ ቆማ እሺ ሰዓት አላችሁ 4 ሰከንድ ሰዓት አልቋል ታማኝነት ነበር ታማኝነት ወደ እምነት እኮ ሄዷል አይደል እንዴ ቲውሎ ተመስጦ ነው በዛው እንዳይቀርብ ይወንድማች ዋው በሁለቱም እስኪ አንተ ብትሆን እንዴት ነበር ምትገልጸው ታማኝነት ማለት የምሰል እንዲመስል ተባለ ስንሳሳብ ስለሆነ ከባድ በጣም እናመሰግናለን አዝናኝ ተወዳዳሪዎች ነበራችሁ ሁለታችሁም ተሰናባችሁም እንደዚሁም ደግሞ ወደ ቀጣይ ዙር ያለፋችሁም እንኳን ደስ አላችሁ እናንተንም ከልብ እናመሰግናችኋለን የተወደዳችሁ ተመልካቾቻችን በሁለቱም በኩል የመልእክት ጥያቄዎች አልተመለሱም ስለዚህ የቦነስ ሽልማት አይኖራቸውም ማለት ነው ሳምንት እንገናኝ ሳምንት ከሌሎች ተወዳዳሪዎች ጋር እንጠብቃችኋለን ዛሬውን ዝግጅት በመምራት በኩል አለበለ ለማየው አብራችሁ ቆየውኝ የፌደራል ስነ ምግባርና ጸረ ሙስና ኮሚሽን ከዋልታ ሚዲያና ኮሙኒኬሽን ጋር በመተባበር ይህንን ዝግጅት አዘጋጅላችሁ ሰላም ፍቅርና ጤና ደስታ በእያላችሁበት ለእናንተ ይሁን ቻው ቸርን ሰንብት ቴንኩ